በሀገሪቱ ላይ የሚስተዋሉን የኃይል እጥረት ተከትሎ የኤሌክትሪክ መቆራረጥን ለማሻሻል በፀሐይና በኤሌክትሪክ ኃይል ቻርጅ የሚሰሩ ፓውዛዎች አገልግሎት ላይ ማዋል በአማራጭነት እየተሰራበት ነው። የሰሃራ ኤነርጂስ በፀሐይ ኃይል የሚሰሩ ፓውዛ አምፕሎችን አሻሽሎ በመስራት በመኖሪያ ቤቶችና በተለያዩ ተቋማት ውስጥ ይዘረጋል። እንደየተጠቃሚዎቹ አቅም የሚወሰነው አገልግሎቱ የተለያዩ የኤሌክትሮኒክስ መገልገያ እቃዎችን ማንቀሳቀስ የሚችል አቅም እንዲኖረው ተደርጎ ነው የሚዘረጋው። በአነስተኛ ደረጃ ያሉ ተቋማት አሉ፣ ከፍተኛ ተቋማት አሉ። ሶላር ቴክኖሎጂ በጣም ከፍተኛ ቴክኖሎጂ ላይ ነው የደረሰው እና ትላልቅ ማሽኖችን ማንቀሳቀስ የሚቻልበት የቴክኖሎጂ አቅም ላይ ደርሷል አሁን። ስለዚህ ሁሉም የህብረተሰብ እንትን ላይ እንደ አቅሙ እንደሚገለገልበት እቃ ዋጋውንም በዛ እያስተካከልን በዛ መሰረት ነው አገልግሎት ለመስጠት እየተንቀሳቀስን ያለ ነው። እነ ወጣት ኤርሚያስ ሽመልስ 15 ሆነው ማህበር በማቋቋም ቱሉ ዲምቱ አካባቢ የአሸዋ እጥበት፣ የፓርኪንግ እና የጥበቃ ስራ ይሰራሉ። የስራ ቦታቸው የመብራት አቅርቦት የሌለበት አካባቢ በመሆኑ ግን ጨለማውን ተከትሎ ለስርቆትና ለተለያዩ ስጋቶች ይዳረጉ ነበር። 80 ሰዎችን በስራቸው ቀጥረው በሁለት ሽፍት 24 ሰዓት የሚሰሩት እነዚህ ወጣቶች አሁን በፀሐይ ኃይል የሚሰሩ ፓውዛዎችን ዘርግተው ካለ ስጋት ሌሊቱን ሙሉ ስራቸውን ያከናውናሉ። እነዚህ ከጀርባ የምትመለከቷቸው ወጣቶች ሌሊቱን ሙሉ የአሸዋ ጭነትና እጥበት ስራ ነው የሚሰሩት። ታዲያ በአካባቢው የኤሌክትሪክ ኃይል የሌለ በመሆኑ ስራውን ለማከናወን የሚጠቀሙት በፀሐይ ኃይል የሚሰሩ ፓውዛዎችን ነው። የመኪናዎች የባትሪ መሰረቅ፣ መኪናዎች በአግባቡ አለመቆምና አንዳንድ ነገሮች ነበሩ። ጅብም አለ ምን አለ፣ ያንን ስጋት ነበረበት። አሁን ግን ከዛ ይህንን ሶላር ካስገግጠምን በኋላ ይህንን ፍርሃት አስወግደን ያለብንን ችግሮች በሙሉ አስወግደን አሁን ወደ ስራችን ተሰማርተናል። የአካባቢ ብክለትን ተከላክሎ ረጅም ዓመታትን መጠቀም የሚያስችለው ይህ የፀሐይ ኃይል ቴክኖሎጂን ለማስፋፋት ግን የማህበረሰቡን ግንዛቤ ማሳደግ ይገባል። በዓለም አቀፍ ስታንዳርድ ሶላር ፓናል 20 ዓመት ድረስ ከ20 እስከ 25 ዓመት ነው የሚያገለግለው። ባትሪዎቹ ደግሞ ለባካፕ ወይም ደግሞ እነዚህ ለኃይል ማጠራቀሚያ ቋት የምንላቸው እነሱ ደግሞ ከ5 ዓመት እስከ 7 ዓመት ድረስ ይሰራሉ። በተገቢ መንገድ ጥገና ከተደረገ ከዛም በላይ ሊሄድ ይችላል። ምንም ተንቀሳቃሽ ፓርት የለውም፣ ለብልሽት ብዙም አይጋለጥም። እና አሁን እንደ ጀኔሬተር አይነቶች ከጩኸቱ ጋር የተገናኘ እንደገና የሚሽከረከር ነገር ነው። ብዙ ከግሪስ ጋር የተገናኙ ነገሮች አሉ እና የሚሽከረከር ወይም ሜካኒካል ፓርት ከሆነ የብልሽት እንትኑም ያን ያህል ይሄዳል። ታዳሽ ኃይልን በመጠቀም እንደ ሀገር የሚስተዋለውን የኃይል እጥረት ለመቀነስ መንግስት ብቻ የሚያደርገው ጥረት በቂ ባለመሆኑ ከተለያዩ ዓለም አቀፍ ተቋማትና የመንግስት አካላት በሚገኘው ድጋፍ መሰል ስራዎች በግሉ ተቋማትም እንዲሰሩ አሰራርን ማስተካከል ያስፈልጋል። ከዚህ ጉዳይ ጋር በተያያዘ በዩናይትድ ኔሽን ዲቨሎፕመንት ፕሮግራም ድጋፍ የገጠር ኢነርጂ ቴክኖሎጂ ማስፋፊያ ማኔጀር አቶ ያሬድ ሹመቴ ይህ ፕሮጀክት በሀገሪቷ በሁሉም ክልሎች የሚገኙ ገጠራማ አካባቢዎችን ያካተተ ነው ብለዋል። በዚህ ፕሮጀክት ላይ በዋናነት የምንሰራቸው አራት ዋና ዋና ተግባራቶች ሲኖሩ እነዚህም ሁሉም ተግባራቶች የዚህ የገጠር ቴክኖሎጂ ከማስፋፋት አንጻር አጠቃላይ አገሪቷ ላይ ያለውን ምቹ ሁኔታ መፍጠር ነው። ጥራቱን የጠበቀ የቴክኖሎጂ ውጤቶች ህብረተሰቡ ጋር እንዲደርሱ የህግ ማዕቀፍን ማጠናከር፣ ይሄም ደግሞ የተለያዩ ደረጃዎችን በማውጣትና እነዛም ተከባሪ እንዲሆኑ ስራዎችን በመስራት ጥራቱን የጠበቀ የቴክኖሎጂ ውጤት ለህብረተሰቡ እንዲደርስ ማድረግ አንዱ ነው። ሌላኛው የግንዛቤ ማስጨበጫ ስራዎችን በተለያዩ አማራጮች በመጠቀም ገጠር ውስጥ የሚኖሩ የህብረተሰብ ክፍል ቴክኖሎጂዎችን ጠቀሜታ አውቆ በራሱ መርጦ ገዝቶ መጠቀም እንዲችል የግንዛቤ ማስጨበጫ ስራዎችን እንሰራለን። አጠቃላይ በሀገር አቀፍ ደረጃ በተለይ ደግሞ የኤሌክትሪክ መስመር ያልደረሰባቸው አካባቢዎች ላይ የሚኖሩ የህብረተሰብ ክፍሎችን ታሳቢ በማድረግ የገጠር ነች ቴክኖሎጂዎችን ስርጭት ማፋጠን ወይም ደግሞ ለማሳለጥ ምቹ ሁኔታዎችን የሚፈጥሩ ናቸው። አሁን ላይ ቴክኖሎጂው በከተሞች አካባቢ አልፎ አልፎ ተግባራዊ ቢደረግም በቀጣይ የገጠሪቱን የሀገሪቱ አካባቢዎች ትኩረት አድርጎ ይሰራል ብለዋል። በአሁኑ ሰዓት ያለው አጠቃላይ የሀገሪቷ ላይ ያለው የኃይል ፍላጎት ከፍተኛ ነው። ካለፉት አመታቶች ሲነጻጸር በጥቅሉ ስናየው ያለው ፍላጎት በጣም ከፍተኛ ነው። በተመሳሳይ ደግሞ ያለው አቅርቦትም ያው ይህን ፍላጎት የሚያሟላ ነው ብለን ማለት አንችልም። አሁን የሶላር ቴክኖሎጂዎች በቤተሰብ ደረጃ የሚሰራጩ አሉ። በኤሌክትሪክ ዩቲሊቲ እንደሚሰጠው ከማሰራጫ
ከማመንጫ ቦታ ወደ የቤቶቹ ማሰራጨት ስራ ወይም ደግሞ ሚኒ ግሪድ ይባላል በሶላሩ ላይ እንደዛ አይነት ቴክኖሎጂ አማራጮች አሁን ላይ ያው ቢያንስ በሙከራ ደረጃ ለመተግበር እንግስቀሽ እየተደረጉ ነው እንደማሳያ ለመስራት ማለት ነው። ነገር ግን ይሄን አይነት አማራጭ ከተሞች አካባቢ ሳይሆን ስቲል ትኩረት ተደርጎ የሚሰራው እንዲያርት ኤሌክትሪክ አማራጮች ወይም ደግሞ የዋና ኤሌክትሪክ መስመር ያልደረሰባቸው አካባቢዎችን ታሳቢ ባደረገ ነው። እና አብዛኛውን ጊዜ ገጠራማ አካባቢዎች ላይ አንደኛ ለእንዲያነት ዝርጋታ የሚሆኑ ሰፋፊ ቦታዎች አሉ። እንዲሁም ደግሞ የኤሌክትሪክ አማራጮችም በጣም የሌለባቸው አካባቢዎች ላይ ትኩረት ተደርጎ ነው ያለው እንቅስቃሴ ማለት ነው።